የዌይን ሾ ፕሮግራም ተከታታዮች በራሴ ዩቲዩብ ቻናል መጥቻለሁ ዌይን ሾ ብላችሁ ዩቲዩብ ቻናሌ ላይ በመግባት ሰብስክራይብ በማድረግ የሰፈራችን ቀልድ ወይም ደግሞ የዌይን ሾ ፕሮግራም ቤተሰብ እንድትሆኑ ጋብዛለሁ ወዚህ ዌይን ሾ ነኝ እዚህ ነው ከኔ በጣም ኳት ይችላል አላሽ እና እኔ ወጥኝ ቢኒ ገልብጦ ገልብጦ ካሜራ ላይ ዝቆቱ እንዲገነበል ዮና ካን ሳንቲም በረገደልኝና እሺ እንዳልክ ላዝናና ብይ ጋርድ ያለበት ቤት ይዤ ሄድ ለካ ሳባባ ገና ቡን ብሎ ቤት ተቀይሶ እንደሆነ አላቀም ከጋርዱ ጋር ተጣልቶ ከደዲቱ ሰባሳ እሚገርም ቦክስ ሲመጣ ጠላለ አርጉኛል ፕሮግራሙን ስለምትወዱ ስለወደዳችሁት እያያችሁት ስለሆነና ሰብስክራይብ ስለምታደርጉ አመሰግናለሁ። የደወሉን ምልክት መጫኖትን እንዳይረሱ። ዴበላንዴ ዌይን አሹ ዩቲዩብ ቻናል ሰብስክራይብ አታደርጉም እንዴ?